የኔ ቪዲዮ የት ነው ያለው? የት ነው ያለው? የት ነው ያለው? የታለ? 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 ራይጭ የኔ ቪዲዮ ግን መቼ ነው ሰርች ተደርጎ የምትመጣው? ይህ የሁሉም ሰው ችግር ነው። ቢሆንም ግን አትበሳጩ። የእናንተ ቪዲዮ የት እንዳለ እኔ አሳያችኋለሁኝ። እዚህ ጋር እንደምታያችሁ የኔ አንዱ ቪዲዮዬ የዩቲዩብ ሲኦ ኦር ሰርች ኢንጂን ኦፕቲማይዜሽን ላይ ውጤቱ 100% ነው ያገኘው። ምክንያቱም የተጠቀምኳቸው ታጎች በሙሉ ሰርች ብታደርጓቸው እነዚህም በሙሉ የኔም ቪዲዮ ነው ከላይ አንደኛ ላይ የምታገኙ። የተከበራችሁ የቻናሌ ቤተሰቦች፣ ከርዕሱ እንዳያችሁት በዛሬ ቪዲዮዬ ቻናላችን የቱ ጋር ነው ያለው? ሰርች ሲደረግ 50ኛ ኦር 150ኛ ኦር ስንተኛ ላይ ነው ያለው? ኦር ወይስ ከነጭራሹም አይመጣም? ለምንስ ቅርብ ላይ አልመጣም? ምን አይነት ታግ ብንጠቀም ነው ከላይ የሚመጣው? እንዲሁም የተጠቀምናቸው ታጎች ትክክል ናቸው ወይስ አይደሉም የሚለው መረጃ በትክክል እናያለን። ለነዚህ ሁሉ መፍትሄ ሊሆን የሚችለው ያንደክስ ብራውዘር አፕሊኬሽን ብቻ ነው። ይህ አፕሊኬሽን ከዚህ በፊት የጫናችሁት ካላችሁ በቀጥታ ትከፍቱታላችሁ ማለት ነው። ያልጫናችሁም ካላችሁ ፕሌይ ስቶር ላይ በመግባት ይህን አፕ ዳውንሎድ ታደርጉታላችሁ። ይህን አፕሊኬሽን ዳውንሎድ ካደረጋችሁ በኋላ ከዚህ በፊት ነግሬያችሁ ነበር፣ የዛሬ ግን በጣም ለየት ያለ ነው። Tubebuddy Extension ነው ምንጭ ነው እዚህ አፕሊኬሽን ላይ። የዛሬው ከዚህ በፊት ከነገርኳችሁ በጣም ለየት ያለ ስለሆነ ከዚህ በፊት የጫናችሁ ካላችሁ በአዲስ መልክ እናያለን ማለት ነው። ግን ከዚህ በፊት ያልጫናችሁ ካላችሁ Tubebuddy አፕሊኬሽን በመጫን ዳውንሎድ Tubebuddy ክሮም ኤክስቴንሽን በማለት በመጀመሪያ ክሮም ኤክስቴንሽን Tubebuddy ክሮም ኤክስቴንሽን እንጭናለን ማለት ነው። ትንሽዬ ሶፍትዌር ነች። በጣም አስገራሚና አስደናቂ ሶፍትዌር ነው ይህ ሶፍትዌር። ይህ ሶፍትዌር ዩቲዩብ ቻናላችንን በአንድ ሳምንት ወይም እኔ በጣም ለውጡን ስላየሁበት ነው ለእናንተ ለማካፈል የመጣሁት። Tubebuddy ኤክስቴንሽን በዚህ መልኩ ትጭኑታላችሁ ማለት ነው። መጀመሪያ ጭናችሁት ከሆነ ሪሙቭ ፍሮም ክሮም ወይ ይላችኋል። ግን ዛሬ ገና እየጫናችሁ ከሆነ ደግሞ አድ ቱ ክሮም የሚል ይመጣላችኋል። ይህን Tubebuddy ኤክስቴንሽን በዚህ መልኩ ያንደክስ ብራውሰር ላይ እንጭነዋለን ማለት ነው። ለመጀመሪያም ልክ እንደ ጫናችሁ ኤክስቴንሽን ላይ ገብታችሁ ከስር ስታዩት የTubebuddy ኤክስቴንሽን እዚህ ጋር መኖሩን ቼክ ማድረግ ይኖርባችኋል በቅድሚያ ማለት ነው። በምታዩት መሰረት እዚህ ጋር የምታያችሁ ኤክስቴንሽኖች በሙሉ ለዩቱብ ቻናል ማሳደጊያ የምንጠቀማቸው ናቸው። Tubebuddy ከነዚህ ውስጥ አንዱ ነው ማለት ነው። ልክ ይህን ጭንን እንደጨረስን ወደ ዩቱብ ቻናላችን እንገባለን። ወደ ዩቱብ ቻናላችን የምንገባው የዴስክቶፕ ሳይት የምትሏን ካበራን በኋላ ወደ ዩቱብ ቻናላችን እንገባለን ማለት ነው። ወደ ዩቱብ ቻናላችን ስንገባ የTubebuddy ምልክት ወይም ሎጎ ከላይ ይመጣል። ለመጀመሪያ ጊዜ ከሆነ ሎጊን ወይም ኮኔክት ቱ ዩር ዩቱብ ቻናል በማለት ከዩቱብ ቻናላችሁ ጋር ታገናኙታላችሁ። ከዚህ በፊት የጫናችሁት ከሆነ ደግሞ በቀጥታ አሁን ወደ ማሳያችሁ መንገድ እንሄዳለን ማለት ነው። በመጀመሪያም የራሳችንን ቪዲዮ እነኳለን። ቪዲዮቻችን የቱ ጋር ነው ያለው? የተጠቀምነው ታግ ምን አይነት ነው የሚለውን ለማየት ቪዲዮን እነካለን። ቪዲዮን እነካል እንደነካን ቪዲዮቻችን ወይም የቻናላችን ጉዞ ምን አይነት ላይ እንዳለ፣ እያደገ ነው እየወረደ ነው የሚለውን ከላይ ያሳየናል ማለት ነው። እኔ አሁን አንድ ቪዲዮ ላይ የተጠቀምኳቸውን ታጎች እንደ ማጂክ ማለት ይቻላል እንዴት ይህን ቪዲዮ ማሳደግ እንደሚችሉ እና ትክክለኛ ታግ ናቸው ወይስ አይደሉም የሚለውን በሚገርም ሁኔታ እናያለን። በሚገርም ሁኔታ ማለት ነው። ለምሳሌ እኔ አንዱን ቪዲዮ ነክቼ አንዱን ቪዲዮ ስነካ በTubebuddy ይህን ቪዲዮ በመገምገም ይህ ቪዲዮ ያለበትን ደረጃ በሰርች ኢንጂን ኦፕቲማይዜሽን ያለበትን ደረጃ የመጀመሪያ በዩቱብም ሆነ በጎግል ላይ ሰርች ኢንጂን ኦፕቲማይዜሽን ላይ ያስመዘገበውን ውጤት በመጀመሪያም እናያለን ማለት ነው። ይህ ነው ቪዲዮ መገምገም ማለት፣ ቪዲዮቻችን መገምገም። ሌላ በዩቱብ ለማደግ ምንም የተለየ ምስጢር የለውም። እዚህ ጋር እንደምታያችሁ ሲኦ ስኮራል ሰርች ኢንጂን ኦፕቲማይዜሽን ላይ ይህ ቪዲዮ ያስመዘገበው 100 ከ100 አስመዝግቧል። 100 ከ100 አስመዝግቧል። 100 ከ100 ሊያስመዘግብ የቻለው ምን አድርጌ ምን አስተካክዬ እንደሆነ ላሳያችሁ። ምክንያቱም ይሄ ቪዲዮ ዛሬ አሁን 155 ተመልካች ሊኖረው ይችላል። ይህ ቪዲዮ ግን በቀናት ልዩነት በወራት ልዩነት ምን ያክል ተመልካች ማስገኘት እንደምችል
በጣም ታዩታላችሁ ራሳችሁ። ይህ ቪዲዮ አሁን 100 ያስገኘበት ምክንያት አንደኛ ታግ ኢን ታይትል እንደ ዲስክሪፕሽን ከ2020 አግኝቷል። ታግ ኢን ታይትል እንደ ዲስክሪፕሽን ከ2020 ታግ ኢን ታይትል ከ2020 ታግ ኢን ዲስክሪፕሽን ከ2020 ታግ ወርድ ኢን ዲስክሪፕሽን ከ2020 እነዚህ ነገሮች ሙሉ ቪዲዮቻችሁ ሙሉ ለሙሉ ከደፈነ ያለምንም ጥርጥር የእናንተ ቪዲዮ በብዙ ተመልካች ማግኘት ይችላል ማለት ነው። ይህ ብቻ አይደለም፣ የተጠቀምኳቸውን ታጎች እዚህ ጋር ማየት ትችላላችሁ። ምን አይነት ታጎች ነው የተጠቀምኩት? እነዚህ ታጎች ለዚህ ቪዲዮ ይሆናሉ ወይስ አይሆኑም የምለውን በቀጣይ እናያለን። ዋናው ነገር ማለት ነው የተጠቀምኳቸው ታጎች ለዚህ ቪዲዮ ትክክለኛ ታጎች ናቸው ወይስ አይደሉም የምለውን ይሄን ታግ እንገመግማለን። እነዚህን ታጎች ማለት ነው የቲዩበዲ አንደኛው ጥቅሙ ይህ ነው፣ እነዚህን ታጎች መገምገም፣ ለቪዲዮቻችን የሚያስፈልጉትን ማስወገድ። ያን ለማድረግ ደግሞ ከላይ ራንክ ታግ የምላለ ከዛ ላይ ክሊክ ስናደርግ የትኛው ታግ ነው ትክክለኛ የምለውን አንድ በአንድ ያሳየናል። ይህ ኤክስቴንሽን እንደምታያችሁ እኔ የተጠቀምኳቸው ታጎች በብዛት ለዚህ ቪዲዮ የሚሆኑና ትክክለኛ ታጎች ናቸው። ይኸው እንደውም እስከ 25 የታየ ሁላ አለ። ያ ማለት ለምሳሌ አንደኛ ላለው ታግ አድሴንስ ክፍያ ይላል፣ ዋን ይላል፣ አንድ ጊዜ ይላል። ስለዚህ አድሴንስ ክፍያ ብሎ በሰርች በማድረጉ ዩቱብ ላይ አንድ ጊዜ የኔ ቪዲዮ ታይቷል፣ በዚህ ታግ አንድ ጊዜ ታይቷል። ቀጥሎ ያለው 4000 ሰዓት የምለው 5 ጊዜ ሰርች በመደረግ ይህ ቪዲዮ ታይቷል፣ 5ቴ በዚህ ታግ ይህ ቪዲዮ ታይቷል። እንደውም ዩቲዩበር ለመሆን 25 ጊዜ ታይቷል። አድሴንስ ኮድ 16 ጊዜ። ይህ ነው በቃ ታግ መገምገም ማለት ይህ ነው። እዚህ ጋር የምታያቸው አንዳንድ ታጎች አሉ። አንዳንድ ታጎች ምንም ቁጥር የሌላቸው ማለት ለዚህ ቪዲዮ በእነዚህ ታጎች ይህ ቪዲዮ አልታየም ማለት ነው። በዚህ መልኩ የተጠቀማችሁትን ታግ አንድ በአንድ ለይታችሁ በማውጣት ትክክል ያልሆኑትን ታጎች በማውጣት ለምሳሌ 17ቱ ታጎች እኔ ከተጠቀምኳቸው 20 ምናምን ታጎች 17ቱ ትክክለኛ ታግ ናቸው፣ 17 ራንክ አድርጓል ይላል። 17ቶቹ በጣም ትክክለኛና ወሳኝ ታጎች እንደሆኑ ከላይ እያሳየኝ ነው። አንዳንድ ታጎች እዚህ ጋር ምንም ቁጥር የሌላቸው አሉ። ስለዚህ እነዚህ ታጎች ምንድን ናቸው? ለዚህ ቪዲዮ ትክክል ያልሆኑ ታጎች ናቸው። እነዚህን ታጎች ማስወጣት ወይም በሌላ ታግ መቀየር እችላለሁኝ። እንዴት እነዚህን ታጎች ለዚህ ቪዲዮ ሪሰርች አድርጌ እንዳገኘሁኝ እነግራችኋለሁኝ። እስከ መጨረሻ አብራችሁን ቆዩ። ለምሳሌ አንዱን ታግ ስነካ ማለት ነው አንዱን ታግ ወደ ዋናው ነገር ስንገባ አንዱን ታግ ስነካ እዚህ ጋር ጉድ ይላል። ጉድ ጥሩ ነው፣ 45 ከመቶ አስመዝግቧል። ይህ ታግ ጥሩ ነው ይላል። ምን ይላል? ዚስ ኪወርድ ኢዝንት ቱ ኮምፒቲቲቭ እንደ ኢነፍ ቱ ሰርች ቮሊዩም ቱ ሜክ፣ እንደውም ብቁ አይደለም ይላል። 45 ከመቶ ማለት ብቁ አይደለም። እዛ ላይ የሚገርማችሁ ነገር እዛው ላይ ሪሰርች ላይ ስትገቡ እዛ ላይ በጣም የሚደንቀው ነገር ማለት ነው ሪሰርች ላይ ስትገቡ የእናንተ ቪዲዮ ዩቱብ ጋር እንዳለ ዩቱብ ሰርች ላይ ሪሰርች ላይ ደግሞ ያሳያል። በዛ ታግ አማካኝነት ሰው ሲመጣ የእናንተን ቪዲዮ እንዴት ማግኘት እንደሚችል ያሳያል። ይኸው በምታዩት መሰረት አድሴንስ ክፍያ የሚለውን አሁን ብጽፍ አንደኛ ላይ የሚመጣው የእኔ ቪዲዮ ነው። ይህ በጣም የሚገርም ነገር ነው። ስለዚህ ይህ ታግ ትክክለኛ ነው ማለት ነው። ለቪዲዮ የተጠቀምኩት ታግ ትክክለኛ ታግ ነው። በምታዩት መሰረት አንደኛም ቪዲዮ የኔ ነው፣ ሁለተኛም ቪዲዮ ላይ ያለው የኔ ነው። እዛ ጋር ምን ይላል? በሰርች ከሚመጡ 30 ቪዲዮዎች አራቱ ያንተ ናቸው ይላል። በዚህ ታግ ሰርች አድርጎ ዩቱብ ላይ ስገባ በሰርች ከሚመጡ 40 ቪዲዮዎች ውስጥ አራቱ ያንተ ናቸው ይለኛል። ስለዚህ ያ ማለት በጣም ምገርምና ድንቅ ነገር ነው። እናንተ የምትጠቀሙትን ታጎች በዚህ መልኩ እንደውም 40 ሳይሆን ቶታል ሰርች ሊዛ ይችላል 38 ነው። ከ38ቱ አራቱ የኔ ቪዲዮ ነው ማለት ነው። ይህ ነው ታግ መገምገምና ለእኛ ቪዲዮ የሚሆነውን ታግ አመራረጥ ማለት በዚህ መልኩ ነው ማስተካከል ምንችለው። እስኪ ለምሳሌ ታግ በአማርኛ የሚለው 16 ነው። በዚህ ታግ የገባው 16 ሰው በዚህ ታግ አማካኝነት መጥቶ የኔን ቪዲዮ አይቷል ይላል። እስቲ ስንት እንዳስቆጠረ ደግሞ እንመልከት። ኤክሰለንት ዋው፣ 100 ከመቶ ያ ታግ 100 ከመቶ የኔን ቪዲዮ በሰርች እንዲመጣ ያደርጋል ማለት ነው። ታግ በአማርኛ የሚለው ዚስ ኪወርድ ኢስ ቱ ኮምፒቲቲቭ እንደ ሃዝ ኢነፍ ሰርች ቮሊዩም ይላል፣ በሚገርም ሁኔታ ማለት ነው። ስለዚህ ሁላችሁም ታጋችሁን በዚህ መልኩ ገምግሙ። እስኪ የቱ ጋር ነው ታጉ ትክክል ነው ወይስ አይደለም የሚለውን ገምግሙ። ከዛ በዛ ታግ ሰርች ስትደረጉ የእናንተ ቪዲዮ ይመጣል አይመጣም? ሪዛልት ላይ ደግሞ ስገባ ላሳያችሁ። ሪዛልት ላይ ስገባ እዚህ ጋር አንድ ቻናል አለ፣ ሌላ ደግሞ ቀጥሎ የኔ ቻናል አለ።
own of 7 of 40 search result ላል ከመመጡ አጠቃላይ 1370 result ይመጣል። በዚህ አሁን ታግ በአማርኛ ብላችሁ ሰርች ብታረጉ 1370 ቪዲዮ ይመጣል በሰርች ላይ። ከዚህ ውስጥ 40ዎቹ ሪሌትድ ናቸው፣ ተቀራራቢ ናቸው። ከዛ ውስጥ ደግሞ 7ቱ የኔ ነው። ከ40ዎቹ 7ቱ የኔ ቪዲዮ በዚህ ታግ አማካኝነት ብቻ 7 ቪዲዮ ከላይ ይመጣል ማለት ነው። ይሄ 7 ቪዲዮ ይሄን ሰርች አድርጋችሁ መሞከር ትችላላችሁ። ሰርች አድርጋችሁ ማለት ነው ይሄው ታግ በአማርኛ ይሄው ባምብ ቢጫ ምልክት ያደረገበት በጣም ሃይ ኳሊቲ ያላቸው ታጎች ናቸው ማለት ነው። ወታች ብትሉ የኔ ቪዲዮ ሌሎችም ከታች ይመጣሉ። ይሄ ነው በቃ ታግ ማለት ለቪዲዮቻችን የማሳደግ ምስጢሩ ታግ ይሄ ነው። ታግ አጠቃቀም በዚህ መልኩ መገምገም፣ ታግን እንደቀላል ማየት የለባችሁም። ታግ በጣም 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 ቪዲዮቻችን የሚያሳድጉት ነገሮች አንዱ ታግ ነው። ሌላ በዩቲዩብ ለማደግ ምስጢሩ ምንድነው ይያላችሁ አብዛኞቻችሁ ጠይቃላችሁ። በዩቲዩብ ሰዓት ለማግኘት ምስጢሩ ምንድነው ይያላችሁ ጠይቃላችሁ። ምንም የተለየ ምስጢር የለውም፣ ታግና ኪወርድ አጠቃቀማችን ወሳኝ ነው። ታግ ላይ ምንጽፋቸው ነገሮች በጣም መጠንቀቅ ይኖርብናል። ከፈለኩኝ አሁን ሰርች ያረኩትን ቪዲዮ ታግ በአማርኛ ብዬ እናንተም ሰርች ማድረግ ትችላላችሁ። አንደኛ ላይ ያለው በዚህም በዛም በምንም ብታደርጉ ሌላ ቪዲዮ ሊመጣ አይችልም ከዚህ ቪዲዮ ውጭ ማለት ነው። ይህ ደግሞ ታግ አማራረጥና ታግ አጠቃቀም በጣም ይወስ ታግ ማለት ለቪዲዮቻችን ድጋፍ እንዲሆኑ ማለት ነው። ቪዲዮቻችን በሰርች እንዲመጣ ድጋፍ እንዲሆኑ ለቪዲዮቻችን ጋር ተቀራራቢ የሆኑ ነገሮችን ታግ ላይ ማቀመጥ ይኖርበታል። ይህን በተደጋጋሚ ተናግሬ ያለሁኝ እያንዳንዷን ታግ ገምግሞት ሁሉንም ታግ መገምገም ጊዜያችንን አሁን በተለያዩ ነገሮች ሰብስክራይብ አድርጉኝ እንዲህ አድርጉኝ በማለት የሰው ቪዲዮ ስር ኮሜንት መጻፍ ጊዜያችንን ከምናጠፋ እስቲ መለስ ብለን ለምን ጊዜያችንን በዚያ አናጠፋም? የተጠቀምነው ታግ ትክክል ነው ወይስ አይደለም? ለምሳሌ አንዱን ታግን እዚህ ጋር አሁን ትክክል ያልሆነ ታግን ነክቼ ቼክ ባረግና ብገመግም ያ ታግ ፌር ወይም ጉድ ወይም ኤክሰለንት ሊሆን ይችላል። ስለዚህ መቀየር፣ ለምሳሌ ይህ ታግ 32 ከመቶ ነው፣ ፌር ይላል ግን ብቁ አይደለም፣ በቂ አይደለም። ስለዚህ ይህ ታግ ቢያንስም ታጋው ዝም ብሎ ከሚበዛ አንሶ 10ም 5ም ሆኖ ጉድ ወይም ኤክሰለንት የሆነ ታግ ብትጠቀሙ በጣም ትልቅ ቦታ መድረስ ትችላላችሁ። ጊዜ ከማጥፋት በሌላ ነገር ጊዜ ከማጥፋት በዚህ ነገር ጊዜ ማጥፋት። አሁን ይህ ቪዲዮ በሰርች ፌር ነው፣ በታግ በእርግጥ ፌር ነው፣ ግን አንደኛ ላይ ሁለተኛ ላይ በሰርች አይመጣም። አሁን በዚህ ታግ አማካኝነት የኔ ቪዲዮ አንደኛ ላይ ሁለተኛ ላይ አይመጣም፣ ምክንያቱም ታጉ ፌር ነው እንጂ ብዙም ተፎካካሪዎች አሉት፣ ሌሎች የተሻለ እንትን ያስመዘገቡ ስላሉ ማለት ነው። ሌላ ደግሞ ሁሉንም ቪዲዮአችሁን ገምግሙ። እያንዳንዱ ቪዲዮ በሲኦ ላይ ወይም ሰርች እንጂ ኦፕቲማይዜሽን ላይ ምን ያክል ደረጃ ላይ እንዳለ ገምግሙ። ለምሳሌ ይህ ቪዲዮ 65 ነው፣ ሲኦ 65 ከመቶ 65 ነው ማለት ነው። ያ ማለት መስራት ይህ ቪዲዮ ማስተካከል ያሉብኝ ነገሮች አሉ። እነዛ ነገሮች በማስተካከል ያስመዘገበውን ነገሮች በሙሉ እዚህ ጋር ይታያቸዋል። ምን ምንድን ነው የጎደለው የሚለውን እዚህ ጋር ልክ 65% የምለውን ስትነኩ አንድ በአንድ ይታያቸዋል። ታግ ኢንዝ ታይትል ይላል ከ20 10 ነው ያገኘው። ታግ ኢን ታይትል ይላል ከ20 10። ታግ ኢን ዲስክሪፕሽን ይላል ከ20 10። ቶታል ታግ ካራክተር 15። ለዚህ ነው ይህ ቪዲዮ 65 የሆነው። ስለዚህ ይህ ቪዲዮ ከቅድሙ ቪዲዮ ጋር ሊወዳደር አይችልም። አሁን በሰርችም ከዛ ቪዲዮ ጋር እኩል መምጣት አይችልም። እንደውም ራንክ ታግ 2 ብቻ ነው እዚህ እኔ የተጠቀምኳቸው ታጎች ውስጥ ዳይሬክት የሆኑ ታጎች 2 ብቻ ናቸው። ሌሎቹ ዝም ብሎ ቦታ ብቻ የሚይዙ እና ዝም ብሎ የሚቀመጡ ታጎች ናቸው። ይኸው እንደሚታያችሁ ለምሳሌ እዚህ የተጠቀምኳቸው ታጎች አብሬሎ፣ ቲኤስቲ፣ ተቀራራቢ ስሞችን በፊት ነው የሰራሁት ይህን ቪዲዮ። ስለዚህ እነዚህ ስሞች ለዚህ ቪዲዮ ታግ ሊሆኑ አይችሉም። ከዚህ በፊትም ተናግሬያለሁ፣ የሌሎችን ታዋቂ ሰዎች ስም በመጠቀም ታግ መስራት ብዙም አያሰራም፣ ምክንያቱም በዛ ሰው ሰርች ተደርገው እንዴት የእናንተ ቪዲዮ ሊመጣ ይችላል ስታስቡ ራሱ። ስለዚህ መቀየር አለብኝ ይህን ታግ። እኔ በብዛት የምሰራቸው ቪዲዮዎቼ ተመሳሳይ ስለሆኑ በብዛት የምጠቀሙም ታግ ተመሳሳይ ነው። በእርግጥ በየቪዲዮ 2-3 ታጎችን ለየት ያሉ ታጎችን እጨምራለሁኝ። ከዛ ውጭ የምጠቀማቸው ታጎች የምትጠቀሙ ታግ ተቀራራቢነት ተመሳሳይ ቢሆን የተሻለ ነው የሚሆነው እና የተለያየ በየቪዲዮ የተለያየ የማይቀራረብ ታግ መጠቀም ከእናንተ ቪዲዮ ጋር የማይቀራረብ ታግ መጠቀም ምንም ጥቅም የለውም። ስለዚህ እኔ ይህን ታግ በመውሰድ ይህን ቪዲዮን አስተካክላለሁኝ። ከዛ ውስጥ ደግሞ እስከ 4-5 የሚሆኑ ታጎችን
ለዚህ ለቪዲዮዬ ለየብቻ ለዚህ ቪዲዮ የሚሆን ታግ በማዘጋጀት ከታጎቹ ጋር አንድ ላይ ቀላቀላለሁኝ ማለት ነው። በዚህ መልኩ እናንተም ቪዲዮቻችሁን ቼክ እያረጋችሁ እያንዳንዷን ታግ እያንዳንዷን ኪዮርድ ቼክ በማድረግ አስተካክሉ። በዚህ ጊዜ አጥፉ። ለምሳሌ ያው የተጠቀምኩትን ታግን ከዚህ በፊት የተጠቀምኩት 65% ያስገኘኝን ታግ እያጠፋሁት ነው። እንዲሁም እነዚህን ታጎች በዲስክሪፕሽን ውስጥ በቪዲዮ ታይትል ውስጥም አስቀምጣለሁኝ፣ ወሳኝ ወሳኝ የሆኑትን ኪዎርዶች ማለት ነው። ከዛ ድጋሚ ተመልሼ ደግሞ ቼክ አደርጋለሁኝ እዛው Tubebuddy ኤክስቴንሽን ላይ ማለት ነው። Tubebuddy ኤክስቴንሽን በነገራችን ላይ ከTubebuddy አፕሊኬሽን በጣም ለየት ያለ እና የተለያዩ ነገሮች የተለያዩ ተጨማሪ ነገሮች ያሉት ነው። በእርግጥ ክፍያ ለአንዳንድ ጥቅም ክፍያ ይጠይቃል፣ ግን አሁን ታጎቻችንን ራንክ ለማድረግ ምንም አይነት ክፍያ አይጠይቅም። በነፃ ነው፣ ፍሪ የሆነ ቱል ነው። ይህን ቱል በመጠቀም ደግሞ ሁላችሁም ቪዲዮቻችሁን ለምሳሌ ማሳደግ ትችላላችሁ። ለምሳሌ የኔ ቪዲዮዎች ከዚህ በፊት የሰራቸው ቪዲዮዎች አሁን ገና ነው ብዙ ተመልካች እያገኙ ያሉት። አሁን ገና አሁን አውዲየንስ ሪቴንሽን ውስጥ ራሱ ሳይ በዚህ ወር በጣም የተሻለ ነው። እስከ 5 ደቂቃ እስከ 6 ደቂቃ ሁላ እየታዩ ያሉበት ሁኔታ ነው ያለው። እኔ ለውጡን ስላየው ነው ለእናንተ ማሳያችሁ ማለት ነው። ታግ ደግሞ ስትፈልጉ የሰራችሁትን ቪዲዮ ኪወርድ ዩቱብ ላይ ሰርች በመጻፍ አሪፍ አሪፍ ታግ ፈልጉ። ለሰራችሁት ቪዲዮ ታግ ስትፈልጉ ዝም ብላችሁ ዩቱብ ላይ መሰራት የፈለጋችሁትን ነገር ጋና 3 ጠረፍ ፊደል ስጽፉ ተቀራራቢ የሆኑ ታጎችን በጣም ብዙ ማአት ታገኛላችሁ፣ በዚህ መልኩ ማለት ነው። እነዛን ታጎች በመጠቀም ቪዲዮቻችሁን ታግ ሃይ ራንክ ወይም ከፍተኛ ጥራት ያለው ታግ ለቪዲዮቻችሁ በማዘጋጀት ቪዲዮቻችሁ ከሌሎች ቪዲዮ የተሻለ እንዲሆን ማድረግ ትችላላችሁ። አሁን ተመልሼ የቅድም 65% ስኮር ያደረገውን ቪዲዮን በድጋሚ ቼክ ሳረግ እርግጠኛ ነኝ ከዛ የተሻለ ነው እንጂ ከዛ ያነሰ ይሆናል ብዬ ተስፋ አላደርግም። እስኪ የታለ ስንት ነው? 90 አያችሁ፣ ለውጡን አያችሁ። ታገሪ ታገሪ ተከበበ በኋላ ስታነበር አሁን ግን 90 ይህ ነው በቃ ልዩነት ማለት። አሁን እዚህ ጋር የምታያችሁ ታጎች ደግሞ ከሁለትና ከሶስት ቀን በኋላ ተመልሳችሁ ቼክ ብታደርጉ የተሻለ ነው። በፊት 2 ብቻ ነበሩ ትክክለኛ ታጎች፣ አሁን ግን የተሻሉና በርካታ ትክክል የሆኑ ታጎችን እዚህ ውስጥ ማግኘት ትችላላችሁ ማለት ነው። ሁላችሁም ጊዜያችሁን በዚህ አጥፉ። የሰው ቪዲዮ ስር እየሄዳችሁ ስፓም የሆነ ኮሜንት በመስጠት ጊዜ አታጥፉ። በተደጋጋሚ እየተናገር ነው፣ ምክንያቱም ለውጥ ታያላችሁ። በቃ በ2ና በ3 ቀን ወይ በአንድ ሳምንት ውስጥ በቪዲዮቻችሁ ስር ቋሚ የሆነ ለውጥ፣ እንደውም አንዴ ትክክለኛ ተጠቀማችሁ ማለት የእናንተ ቪዲዮ በተከታታይ ነው የምታየው። ምንም በየቀኑ 100 200 300 400 እስከ 1000 ሊሆን ይችላል ቪው እያስገኘ ይሄዳል በየቀኑ ያለ ምንም ሌላ ጣጣ ማለት ነው። ስለዚህ በዚህ መልኩ በሚገርም ሁኔታ ቻናላችሁና ቪዲዮቻችሁን ማሳደግ ትችላላችሁ ማለት ነው። Tubebuddy ኤክስቴንሽንን ሁላችሁም ብትጠቀሙት በጣም የተሻለ ነው። በጣም በእውነት ነው ብላችሁ እጅግ በጣም ድንቅ የሆነ ኤክስቴንሽን ነው። ተጠቀሙበት። ጥያቄ ካላችሁ ጠይቁ። አስተያየት ካላችሁ በቴሌግራም፣ በኢንስታግራም፣ በፌስቡክ እና በተለያዩ ነገር እንዲሁም ከዚህ ቪዲዮ በታች ስር ኮሜንት በመጻፍ መጠየቅ ትችላላችሁ። ሁሉ ነገር እንመካከራለን፣ አብረን ተያይዘን እናድጋለን። አብራችሁኝ ስለቆያችሁኝ እስካሁን ከልብ አመሰግናለሁ። በቀጣይም ድንቅ የሆነ ቪዲዮ አዘጋጅቼላችኋለሁኝ፣ በቀጣይ ሳምንት እለቅላችኋለሁኝ። እስከዛ ግን መልካም ሳምንት ይሁንላችሁ። ባይ